ሰላም የጥበብ ጎጆ ቤተሰቦች እንደምን ሰነበታችሁ እንደምን ከረማችሁ እንደምን ቆያችሁ ዛሬ ደግሞ ስለ ቀለም እንነጋገር መተናል ቀለም ስዕል ከመጀመራችን በፊት ስለሚያስፈልጉን መሰረታዊ ቁሶች እንነጋገራለን ማለት ነው አብራችሁ ጀመራችን በፊት ግን ቡና እየነጠጣ እና by the way ምን ይላል መሰላችሁ support living artists that aid ones don't need it ተከና አይደል በህይወት ያለን አርቲስቶች support አድርጎን ከሞት በኋላ ምንም አይሰራላቸውም እንደማለት ነው ማለት ነው ምክንያቱም ብዙ ጊዜ አርቲስቶች ከሞት በኋላ ነው የሚመሰገኑት የሚወደደው ስራቸው ምናምንና በህይወት ያለን ሰፖርት አድርጉን ለማለት ዛሬ እንግዲህ ስዕል ለመሳል የሚያስፈልጉን እያንዳንዷን ነገር እነግራችኋለሁ ማለት ነው ለቤዚክ ምንም ስዕል ሰርቶ ለማያቅሰው እቃዎች መጀመሪያ የሚያስፈልጉን እቃዎች ሙሉ አቅምን ባማከለ መልኩ ወጪ በመቆጠብ በምንችልበት መልኩ የሚያስፈልጉን እቃዎች እንዳለ እነግራችኋለሁ ማለት ነው ከግማሽ በላይ ያለው እንደውም ቤት ውስጥ ያለ ነገሮች ውስጥ ቤት ውስጥ ያለ ነገሮች መጠቀም እንችላለን እና የሚያስፈልጉን ማቴሪያሎች አንድ በአንድ ነግራችኋለሁ ማለት ነው ስለዚህ ወደዛ ነገር እንጀምር እሺ ስለዚህ ለምሳሌ መጀመሪያ የሚያስፈልገን ነገር ቀለም ወደ ቀለም ስንመጣ በጣም ብዙ አይነት ቀለም አለ በጣም ብዙ አይነት ብራንድ አለ የትኛውን ቀለም ነው እንገዛው የትኛው ነው ትክክለኛ ቀለም እንለዋለን ዛሬ የምንማረው ስለ ካርሊክ አርት ነው ካርሊክ ፔንት እነዚህ የሚሰራበት ማለት ነው በኦይል ፔንት ደግሞ ሌላ ቀን አሳያችኋለሁ ለኦይል ፔንት የሚያስፈልገንን ስለ ካርሊክ ግን ቤዚክ የሚያስፈልጉን ቀለሞች አሉ ስንገዛ ብራንድ በብራንድ ነው የሚወደደውም የሚረክሰውም ምን የሚለው እና ልዩነቱም እንደሆነ ልንገራችሁ አንደኛ ቀጭንና ወፍራን ውፍረቱ ያስወድደዋል ቅጥነቱ ያረክሰዋል that means አሁን ይሄና ይሄ አሁን ይሄን ስናየው ትልቅ ቀለም የገዛን ይመስለናል ይሄ ረጅም ጊዜ የሚያገለግል ይመስለናል ግን ረጅም ጊዜ የሚያገለግለን ይሄኛው ነው ሳይዛቸው ልዩነታቸው ነው ምንድነው ይሄኛው ወፍራም ነው ይሄኛው ቀጭን ነው ይሄ በውሃ እየበጠበጠን ረጅም ጊዜ መጠቀም እንችላለን ይሄ ግን አንዴ ተጠቅመ ነው በጣም ቀጭን ነው የሚሆነው አንዴ ተጠቅመ ነው ያበቃለታል ስለዚህ ቀለም ስንገዛ ውፍረት እና ቀጥነት ነው እንጂ ሳይዙን አይደለም ማተር የሚያደርገው ስለዚህ አንድ እሱ ነው ሁለት ደግሞ ሁሉም አይነት ከለር አያስፈልገን ይሄ 10 አይነት ከለር ምናምን 30 40 ከለር አያስፈልገን ቤዚክ አምስት ከለሮች ካለ ማንኛውንም ከለር ከዛ ውስጥ ማውጣት እንችላለን ስለዚህ አሁን ቤዚክ ምንላቸው አምስት ከለሮች አሉ ፕራይመሪ ከለር የሚባሉት ሶስት ናቸው ብሉ ቢጫና ቀይ ከብሉ ከቢጫና ቀይ ውጪ ጥቁርና ነጭ አምስት ያደርጋቸዋል ሶስቱ ፕራይመሪ ከለሮች ሚክስ ተደርጎ ማንኛውም አይነት ከለር መፍጠር ይችላል እሱን ላሳያችሁ ብዬ ነው እዚህ ጋር ቤዝ ፕራይመሪ ከለሮች አሉ አይደል ብሉ ቀይ ቢጫ እነሱ ሚክስ ተደርጎ ነው የኖላ ከለር ይፈጠሩት በትንሹ ነው ይበቃላሉ አሁን ቀይ ላይ ጥቁር እየጨመርንበት ስንመጣ ብራውን ይሆናል ነጭ እየጨመርንበት ስንመጣ ፒንክ ምናምን ያለ ይቀጥላል ቢጫ ላይም እንደዛ ጥቁር እየጨመርንበት ስንመጣ ወደ ኦሊቭ ግሪንነት ይቀየራል ነጭ እየጨመርንበት ስንመጣ እንደዛ ያደረግን ማአት ከለር መፍጠር እንችላለን ስለ ከለር ቲዮሪ ሌላ ሙሉ ቪዲዮ ሰርቼ ያሳያችኋለሁ ለአሁን ግን ጅምጥሜ ለማሳየት ብዬ ምን ያህል ከለሮች መፍጠር እንደምንችል ለማሳየት ብዬ ነው ስለ ከለር ቲዮሪ ግን ሌላ ቪዲዮ ሰራለሁ ምን ከለር ለምን መጠቀም አለብን ትርጉሞቹ ምንድነው ምናምን የሚለውን ሙሉ ራሱን የቻለ ቪዲዮ ሌላ ሰራለሁ ማለት ነው ስለ ቀለም ይሄን ያህል ካለ ሌላ ወደም ስለዚህ አምስቱ ፕራይመሪ ከለሮች ብቻ የሚያስፈልገን ማለት ነው ብሉ የሎ ሬድ ብላክ ኤንድ ዋይት እነሱ ካሉ ሌሎቹን ሚክስ ማድረግ እንችላለን ማለት ነው ብራንድ ማተር አያደርግም ማለት ነው ሳይዝ ማተር አያደርግም ማለት ነው ስም ማተር አያደርግም ማለት ነው ለአሁኑ ስም ብዙ አይነት ስም አለ አንድ ባንድ ከለር ራሱ ለምሳሌ በቢጫ እንኳን ብንሄድ በጣም ብዙ አይነት ቢጫ ነው ያለው ክሮም የለው አለ ብራይት የለው አለ ምን የለው አለ ብዙ አይነት የለው አለ ስለዚህ አሁን ሱሱ ማተር አያደርግም አንድ አንዱ አይነት ከተጠቀምን ብቻ ነው
ሚክስ ማድረግና መቀየር ስለምንችል ማለት ነው። ስለዚህ 30 አይነት ቀለም ምናምን አስፈልገንም። ፕራይመሪ ከለሮች ካሉን ሚክስ አድርገን ብዙ ማጣት እንችላለን። ለጀማሪዎች 3ቱ ከለር ራሱ ካለ በቂ ማለት ነው። ስለ ቀለም ይሄን ያህል ካለን ሌላኛው ያስፈልጋችሁ ብሩሽ ላብሩሽ ላብሩሽ ያስፈልጋችሁ ለመጀመሪያ ላብሩሽ የሚያስፈልገን 3 ብሩሽ። አንደኛው flat square ይሄ ጠፍጣፋ ይሆነ ማለት ነው። ጠፍጣፋ ብሩሽ። ሌላኛው ጫፉ ሹል ይሆነ እንደዚህ ጫፉ ሹል ይሆነ። አንደኛው ደግሞ ትንሽ ነቅ 3 square round እና ትንሽ 3 ብቻ ነው የሚያስፈልገው ለመጀመር። እና ብሩሽ ስትገዙ ብራንዱ ማተር ያደርጋል ወይ አያደርግም? በጣም ብዙ አይነት ብራንድ አለ አያደርግም። ብሩሽ ደግሞ ውድነቱና የሚወደደው ሂዩማን ሄር ሲሆን ወይ የፈረስ ጸጉር ሲሆን ምናምን ይወደዳል። ፌክ ሲሆን ደግሞ ንቅንቅል ይላል ዝንድሉ ነው የሚወጣው። እና ብሩሽ ይሄን አይነት ግዙ ለማለት ይከብዳል። ምክንያቱም አርቲስቶች ሁሉም የራሳቸው የሚወዱት አለ። እኔ የምወደው ለአንዱ ላይሆን ይችላል፣ አንዱ የሚወደው ለእኔ ላይሆን ይችላል። ስለዚህ የሚመቻችሁን ነው መግዛት ያለባችሁ። አሁን ለመጀመሪያ ያህል ቺፑን በጣም እሽጉ ሁላ በርካሽ ይሸጣል፣ በጣም በርካሽ። እሽጉን ሁላ ሙሉ መግዛት ትችላላችሁ። ሶፍት ብሩሽ አለ፣ ሀርድ ብሩሽ አለ። የሚመቻችሁን ለእናንተ ስታይል እናንተ ስትሰሩ የሚመቻችሁን ነው መግዛት ያለባችሁ። ስለዚህ ብሩሽ የዛን ያህል ማተር አያደርግም ለመግዛት እና ለመጀመር። እሺ፣ ሌላኛው የሚያስፈልገን ነገር ምንድን ነው? ብሩሽ ማጠቢያ ኮንቴይነሩ ማለት ነው። ይሄ ማጠቢያ ብልቃጥ ግዴታ ይሄ መሆን የለበትም። ይሄን ካገኛችሁ ጥሩ። ውስጡ ሽቦ አለ። ብሩሽን ስታለቀልቁት ሽቦ እንትን ይለዋል፣ ይፍቀዋል። ከብሩሹ ላይ ቀለሙን ያነሳው። ይሄንን አፎርድ ማድረግ ማትችሉ ከሆነ ምንም ችግር የለውም። ቤት ውስጥ ያለ የድሮሲኒ መጠቀም ትችላላችሁ። ያለቀ ብልቃጥ እቃ መጠቀም ትችላላችሁ። ብርጭቆ መጠቀም ትችላላችሁ። እሱን ቀጣችሁ ደግሞ ሃይላንድ ራሱ ቆርጣችሁ መጠቀም ትችላላችሁ። ጀስት ብሩሽም ለማለቅለቅ ያህል ለብሩሽ ለማለቅለቅ እቃ ያስፈልገናል ማለት ነው። በመሀል በመሀል ብሩሹን ማርተብ ስላለብን። እሺ፣ ሌላኛው የሚያስፈልገን ነገር ቀለም እናወጣበት ነገር ነው ማለት ነው። አርት ፓሌት ግዴታ እንደዚህ እንጨቱን ምናምን መግዛት የለባችሁም። ፕላስቲኩም አለ በርካሽ ማግኘት የምችሉት። እሱ ከሌለ ደግሞ ቤት ውስጥ ማንኛውም ነገር መጠቀም ትችላላችሁ። ሳህን፣ የድሮ የማትፈልጉት ሳህን ካለ፣ የቆርቆሮ ሳህን ካለ፣ ፕላስቲክ ሳህን ካለ፣ ማንኛውም ነገር መጠቀም ትችላላችሁ። ግን ካርቶን ምናምን ቀለሙን ማያወጣው ነገር ቤት ውስጥ ያለ ማንኛውም ነገር መጠቀም ትችላላችሁ ማለት ነው። ጀስት ብቻ የሆነ ቀለም የምታወጡበት ነገር ይኖራችሁ። የመጨረሻው ሌላ የሚያስፈልገን ነገር ምንድን ነው? ፎጣ። ብሩሻችንን ከአለቀለቅን በኋላ ምንጠርግበት ነገር ግዴታ ፎጣ ራሱ መሆን የለበትም። ፎጣ ከሌላችሁ ያረጀ ልብስ፣ ያረጀ ቲሸርት፣ ኤኒቲንግ ብቻ ፎጣውን ለመጥረግ የሚያስፈልጋችሁ ፔፐር ታውል ሊሆን ይችላል። ኤኒቲንግ ለመጥረግ የሚያስፈልጋል ለመጥረግ የሚሆናችሁ ነገር መጠቀም ትችላላችሁ ማለት ነው። ፎጣው ካላችሁ ሌላ በቃ ይሄ ነው። መሰረታዊ የሚያስፈልጉን ስዕል ለመሳል መሰረታዊ የሚያስፈልጉን ነገሮች እኚህ ናቸው ማለት ነው። በሚቀጥለው ቀጥታ ወደ ስዕሉ እንገባለን ማለት ነው። ጥያቄ ካላችሁ ኮመንት አድርጉልኝ፣ ወዲያው ነው መልሰው። ኖቲፊኬሽን ኦን ስለሆነ ከወደዳችሁት ላይክ አድርጉ። የሚቀጥለውን ቪዲዮ ለማየት ደግሞ ሰብስክራይብ አድርጉ። ስለዚህ በሚቀጥለው ቪዲዮ እንገናኛለን ማለት ነው።